በጎጃም ዳሞት አውራጃ ውስጥ መንኩሳ በመትባል አገር ቦጋ ለመብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋ ለመብራቱ ከደሃ ቤተሰብ የተወለዱ በዚያውም ላይ ዶች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የትጃረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል እድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ እድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወላጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋ ለመብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እንዴት ውድነሽ አሉ ቄስ ታምሩ አንድ ቀን። ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በንባዬ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላደርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቧ የተጫነውን ከባድ አዘን በትዕግስትና በንጽህና ተሸክመው መኖሮን ከእርሶና ከእግዚአብሔር በቀር ማን ያውቁሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ ውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ? እኔማ እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ የተሰበረ ልቦን የሚጠግን ይህን ሁሉ የሚያደርግ አሁን እንደነገርኩ ያው ትዳር መያዙ ነው። አዩመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የለዎትም፣ እኔ ለእሱ የሚጠቅመው እንጂ የሚጎዳውን ምክር አልመክሮትም። እመት ውድነሽ አይኖቻቸውን ከአባት አምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸውን ሞልቶ ወዲያው ይፈስ ጀመረ። አረባዛኝቱ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው? ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል? እንደዚህ ከሆኑማ እንኳን ለምክር ለሰላምታም ደጆ መድረሱን ተዋዋል አሉ አባት አምሩ። ይቅር ይበሉኝ አባት፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርኩ እድለ ክፉ በመሆኔ ነው እንጂ እሱን እንዲርቁኝ እሱን እንዳይመክሩኝ
አይደለም ማለክስ እንኳን ለስጋዬ ለነፍሴስ ባላደረው ሰው አይደለም አባቴ ሌላ ማን አለኝ አሉ እንባቸውን በእጅጋቸው እየጠረጉ ኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቀው ወዲያውም እድሎን ማማር አይገባም ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባትም እሱ እውነት ነው ብቻ የሰው መላስ ከሳት የበለጠ ያካትላል መቀደም እዚያ ሰንበቴው ከብላታ በየደ ባለቤት ጋር ባንዳነ ትንሽ ነገር ተከራከረን የምትረታ ስትሆን ግዜ ቶሎ ብላኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ህዝብ ፊት ሰደበች አሉና እሜትወድነሽ ያን ዕለት ሰው ሁሉ እሳቸውን እያየ ሳቆና ሽሞጠጠው ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ ገዝቶታለሁ፣ አዛኝቱን ገዝቶታለሁ፣ እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባት አምሩ። የምትውድነሽ አይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የአይን ጅማቴን መከፋት አላልቶትም ባላቆም ብሎ ነው እንጂ ለማልቀስ ፈልጌ አይመስሉ ባኮ ይቅሪበሉኝ አባቴ አሉ እመትወድነሽ እንደገና አይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ የስነግሮ የሰነበቱት ነው። እኔን ሰው ያዙ፣ ከዚህ የተሻለ ምክር አልመክሮትም። ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል። በሱ ላይ ለምን የሞት ፍርድ ተሰርድበት? ወይ መንኩሰው አባት እንዴት አድርጌ ልንገሮ? ሰው እግዚአብሔር የወሰነለት እድሜ ካላለቀ አይሞትም። መጽሐፉ የሚለው ይህ ነው ብዬ አልነገርኩትም። መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባት አምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው አሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው አይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ በጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስር አስወገዱና አይኖቻቸውን ወደ እመትወድነሽ መለስ አድርገው መጽሐፉ አይወስንም፣ እንግዲህ ካልወሰነ ከአራተኛ በላይ እንኳን አስረኛ እንኳን ለማግባት ትችላለች ማለት ነው አሉ አባት አምሩ ጣፋቸው እየፈራ። አስረኛ አሉ እመትወድነሽ አይናቸውን በጥፍ ካፎቱ አጥተው አይ አስር ስልኮ አለመወሰኑን ለማስረዳት የተናገርኩት ያነጋገር ዘዴ ነው። ይህ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ ዘጠኝ ባሎች ሞተውባት አስረኛ ያገባች ትኖር አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም ለማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው እንደው በሶና በኔ መሐከል የሚቀር ነው አሉ አባት አምሩ ፊታቸውን ኮስተር አድርገው ለወይዘሮ ወድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰክተው ምን ነው አባቴ በነና በሱ መሐከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንደው ማስጠንቀቅ አይከፋም ብዬ ነው። እሱ ሲሆን ግድ የለም። እንደው እስቲ አንድ ነገር ልጠይቁ አባቴ መቼም
ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻለው አሉና እመቱ ድርሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባታምሩ ሐሳቡን የከነከነው ምንድነው? አሉ። አያቡጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ ያወቀ ላግባ ብሎ መጠየቁ ማዘይን ስለተረዳ ደስ ላሰኛት ልስለቅባት ብሎ ነው ወይስ ምንድነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብሎ ነው እንጂ ልስለቅባት ብሎ አይደለም አሉ አባታም። እንዴት እሱ ባሎቹ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይምሰሉ፣ ውስጠ መሰሪ ናቸው አሉ አባታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሐሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሄድ አሉ አባታምሩ። ከዚያም እመት ውድነሽ ሳምባቸው እስኪሞላ አየር ስበው በረዥሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበሉ፣ ጋብቻውንም የደስታ ጋብቻ አድርገው። አይዞ፣ ያለፈውን ሁሉ ይርሱት፣ እምነቶን በእግዚአብሔር ያድርጉ። ግዴሎትም፣ ወደፊት ምንም አይደርስቦትም። እኔም እጸልያለሁ። በጸሎቱ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽን እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደበላልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እመት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ለአግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ የቦጋለ መብራቱ መልክ ማማርና ድህነታቸው የሞቱት ባሎቻቸው መልክና ሀብት የእሳቸው የራሳቸው መልክ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር። በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በአይነ ህሊናቸው ፊት ጎልቶ ታያቸው። ወዲያው አባት አምሩ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የስጋ ፈቃዱን ፈጽሞ የሚኖሩ ይመስላሉ ያሉት ትዝ አላቸው። የስጋ ፈቃዱን ፈጽሞ የሚኖሩ ቄስ እንዲህ ብሎ ሲናገር ግን አዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፈርጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አወርደው ይዘው ተቀመጡና የመጨረሻ ባላቸውን
بلات تابزونهن سياغوو يغزواتن كب مستوات عوتتو وقادر قوسي كفتو عنديت عند مستواتو كب بيالج فيت كمستواتو وست بقالج دكور بلو سياغوات السوام دكور بلا يجاجو አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመትውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ ሞት የምታስነቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞትሞት አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደኋላ ራቅ ሲሉ እሷም እየሳቀች ወደኋላ ራቅ አለች። ሆዮው ድሮ አሁን ማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አዳለይ ተታሰረባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካሰውን እድም ያሰኘው እድም ያደርገውን ማድረግ አይደለም እድም ያደርገውን ቻደርጉ መታየቱ ነው። አሎ መቱድነሽ ፊታቸው ትንሽ እንደማዘን ብሎ እመስተዋት ውስጥ ያለችው ክብ ፊትም ፈጭ ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቆጥረው አይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ ማከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉል ተጽፎ አዩ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽላ ይላል ስድቡ። የማንኩሳውባት ምነው ምን አልኩህና ስድብ ለማረው ሁሉ መሰደብ ያደረግኝ? ባክን በቃሽ በለኝ አሉና መቱድነሽ መስተዋቱን ጥለው አይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ወጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በማከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር እድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ንብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለ ጸጎች ወገን ተወልደው በደህና ያደጉ ከዚያም ባለ ማግባት ሲደርሱ ሶስት ባለ ጸጎች ባሎች በተራ አግብተው በጌትነት ይኖሩ ሶስት ባሎቻቸውን በተራ ከቀበሩ በኋላ ያገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወርሷቸው እስኪያልቅ ድረስ አንዲት ሙያተኛ የረዳቻቸው ለብቻቸው በመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጫ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች ተቆጮች አሸናፊዎች ቢሆኑ እሳቸው በፈንታቸው የሚያዙት ከፍና ዝቅ አርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አርጎ አይተው የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። እቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት የሚቆጣ እንጂ የሚቆጡት የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመለ አከፋው።
አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም ምመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ ምመት ውድነሽ ይበሳችሁና ወዲያው እንዳይተዋጣዎች ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ ምመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ ከህፃንነት እስከ እኩል እድሜ ችግር ያልተለያቸው ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው ይኖሩ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል ይኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል። የተጣለበትን ሁሉ ሸክም መሸከም ይችላል። የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫው ሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከመት ውድነሽ ይቅርባይነት ጋራ የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋራ አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ምሽት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ፣ ማናለው ማናላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና ምመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፎ መቆየታቸው አልቀረ። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ምሽት ፍቅር ትንሽ እንደመድነት ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ምሽቶች ሁሉ የሚደርስ ግጭት ነበር። አንድ ቀን ምመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ይጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም ሀይቄስ ታምሩ እግዚአብሔር የለው ብትሉን እግዚአብሔር በሴት ልጆ ይክፈሉ ሳልሞት ገሃነብ ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረዳሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ቀነብ ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ አይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አለኋት? እስቲ ምን አለኋት? ምን እንዲህ አለ ከኮሶ የመረረ ነገር ተናገረችኝ አሉ ራሳቸውን እየወዘወዙ አይናቸውን በባዶ ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ ቤቱ ሲገባ እንኳን ምሽቱን ሌላስ ቢሆን እርቦኛልና ላቅምሶኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቀሳል አሉ አይናቸውን በባዶ ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ አይናቸውን አፈጠው ትንሽ ዝም ብለው ከቆዩ በኋላ ለምን ምሽት ያገባው አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት ያገባው? ለምን ቤት ሰራው? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ።
ባሰብኝ እንጂ ባሰብኝ ድሮ ለምሽት አላስብ ለልጅ ለወርጨው አላስብ ለህል ጌቶቼ ሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም ኖር ነበር። የነበረኝ ሐሳብ ምራኑ ከቀንበሩ እርፉ ከመፈሩ ማረሻው ከወገሉ መስማማቱን በሮች እንዳይጎዱ ወደ ደና ሳር መሰማራታቸውን መልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ኖር ያለው የሰላም ኑሮ ቃሉና ቦጋ ለመብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው አይኖቻቸውን ለበስ አድርገው ባሳባር ጠለቁ። መነሻው መድረሻው የማይታወቅ ያሳባር የህይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና ያሳብ ማበል ያወቀው ባህር አጠለቃቸው ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ መውጣት ፈለጉ ነገር ግን አልቻሉ። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ አንድ ትንሽ ድምፅ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ፍቅም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ አንድ ጊዜ ቀጥ አለ። አባ አባ ናባ አለ ደግመና ድምፁ ዝምበል የኔ ጌታ አይዞ ዝምበል አባባ አሁን ይመጣል አባብያ አሁን ይመጣልናል አለ አንድ ሌላ ድምፅ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የምሽታቸው ድምፆች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቃስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በከስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምፆች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምፆች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም ወደ ቤታቸው ከሰባት ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ምሽታቸውን ልጃቸውን ሁኔታቸውንም ሁሉ አዩ። ቤታቸው ምሽታቸው ልጃቸው ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩዋቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ ሁለተኛው አይነ ህሊና ናቸው። ሁለቱ ባንድ ላይ አያዩ ቢያዩም ደና አድርገው አያዩ። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምፆች ለመፈለግ አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን ልጃቸውን ድምፆችንም አዩ። ቤታቸው ምሽታቸው ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው። የሰላም ዋጋ የጸጥታ ዋጋ አልተጎዳሁም አሉ አቶ ቦጋለ። የማየው አይኖቻቸውን ወደ ፊታቸው ፍጥጥ አድርገው በሀሳባቸው ትንሽ ሲያሰላትሉ ቆይተው አልተጎዳሁም ጥሩ ዋጋ ነው ተሳስቻለሁ አልተጎዳሁም ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አግብቶኝ ነው እንጂ አልተወዳሁም። ለምን ሆድን ፈጠርክ ጌታዬ? አሉ አቶ ወጋለ
ቤት ማረክ ልጅ ፍቅር የሰጣቸው ምሽታቸው ስለራባቸው ማስቀየማቸው በጣም አዘዝቷቸዋል። ወዲያው ባለፈው ውድ አለቃ በላይ የሚባሉት ልጅ ስለጾም ራስን ስለመግዛትና ስለጋብቻ በረጅሙ ከሰበኩት አንዳንዱ ትዛላቸው ሰው ከንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም ዶሮም በሁለት እግር ነው የሚሄድ እንግዲያ ቋንቋ ስላለው ነው አይደለም እንስሳትም ስለስታቸው የሚገባቡበት ቋንቋ አላቸው ሰው ከንስሳ የሚለይበት አይነተኛ መለየው ራስን መግዛት የሚችል መሆኑ ነው ሰው ከንስሳ የሚለይበት ራብን ስስትን ሴሰኝነትንና እነሱን የመሳሰሉትን ከንስሳ ጋር የሚጋራቸውን ባህሪዎች ለመክታት በመቻሉ ነው በራብ ተገፍቶ የተመኘውን ሁሉ ልብላ ካለ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ በሴሰኝነት ተገፍቶ ከመመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት የሚታገሉበት የሚዋጉበት የጦር ሜዳ ነው በእንዲህ ያለው ጦርነት መንፈስ ሌላ አድራጊ ሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገዛል ማለት ነው የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መክታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጥቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው ጾም የተሰራ መንፈስን ለማበርታት ስጋን ለማድከም ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመክታት ወይም ባጭር ቃል ሰው ራሱን መግዛት የሚችል ነው ከመበልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል ዝሙት ማለትስ ካላገቧት ሴት ጋር ግብረ ዝምማዊ መስራት ብቻ ነው አይደለም ያገቡ ሲፈቱ መኖርም ከዝሙት ይቆጠራል በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ያገቡና ሲፈቱ መኖር ከዝሙት የተለየ አይደለም እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሉአት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ህግና ሥርዓት ስሰራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት ወንድን ግብር የምፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ህግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ህግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው ስለዚህ ራስን ገጥቶ የስጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ህግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለት የእግዚአብሔር ትእዛዝ ነው አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህም አለቃ በላይ ባለፈው ውድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በግል ጥፍራቸው እየቆሙ እየረዘሙ አንዳንድ ጊዜም ጉልበታቸውን ሸክ እያደረጉ እያጠሩ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ በአይነ ህሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መክታት ካልቻለ ከከብት አይሻልም ያሉት ነው። የእውነታቸው ነው። ራሱን የማይገዛ ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልክ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ ህል ማለት ነው። ከአንድ ክምር ህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ
እንደምን ጣራታሉና ከዚያ ምሽታቸው ተናገሩትና ልቅሷቸው እንደገና መጣባቸውና አይናቸውን ሳያረጉ ወደ ቤቱ አፍጥጦ ሲያስቡ ቆዩ። አይናቸው ቢፈጥም የምሽታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባል አሉ። እንዲህ ሲያስቡ ቆይተው እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ተልካዋሽ ጋር ተጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከራባት ነው እንጂ የጌቶች ልጅም ቤት አልነበረች። ቢረበኝም የእሷን ችግር አይቼ ዝም አለማለት የጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ወጋለ በሀሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ።